ሰላም ሰላም፣ ጤና ይስጥልኝ ውድ እና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የመጣሁት ደግሞ በሙሰከን ነው። ሙሰከን በአረበኛ ሌላ ስሙን አላውቅም፣ ብቻ ሙሰከን ነው። የሚያስፈልገን ዶሮ ነው ማለት ነው። ስድር ዶሮ በሎሚና በከል ዘፍዝፍ ያለው በነገራችን ላይ እና የሚያስፈልጉን ነገሮች ይሄ የዶሮ ስድር ነው ማለት ነው። እዚህ ጋር ደግሞ ሽንኩርት በረጃጅሙ በቀጫጭኑ ተደርጎ የተከተፈ ነው ማለት እንደ ስራው ነው፣ እንደ ብዛቱ ነው። የኔ በጣም ብዙ ነው ማለት ለፓርቲ ለፕሮግራም ስለሆነ ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ ማለት ነው። እዚህ ጋር ደግሞ ይሄ ህብዙ ነው፣ እዩት። ይኸው እንደዚህ የሙሰከን ህብዝ ማለት ነው። ይኸውላችሁ ኪሱን ማለት መግዛት የሚፈልግ ሰው ድንገት ኪሱ ምናምን ይሄ ነው ብዙ ይሄ ነው ማለት ነው። እና ደግሞ ሌላው ይሄ ስማቅ ይባላል። በአረበኛ ስማቅ ነው፣ ምንድን ነው አላውቅም። ስማቅ ነው፣ እንደ ሎሚ ነገር ነው፣ የሚቆመጥጥ ነገር ማለት ነው። ይሄ ስማቅ ነው። እና እዚህ ጋር ዘይት ዘይቱን አለ፣ የወይራ ዘይት። እዚህ ጋር ጨው አለ። እዚህ ጋር ደግሞ ፍልፍል አስዋድ ወይም ቁንዶ በርበሬ፣ ይሄ ያለን ማለት ነው። የሚያስፈልጉ ነገሮች ይሄኝ ናቸው። ዶሮዬን በደንብ ካጠብኩት በኋላ ጥደዋለሁ ማለት ነው። እስኪ በስል ድረስ በደንብ ብስል ሲል ራሱ ከዛ ውሃውን ካጠነፈፍኩ በኋላ ማለት ነው ፍርፍርፍር ነው የሚለው። በጓንትም ለብሳችሁ በእጃችሁም ሆነ በሾኬም ቢሆን እንትን ትሉታላችሁ ማለት ነው። ከዛ አብረን እናያለን ማለት ነው ምን እንደሚሆን። አሁን በመቀጠል ሽንኩርቴን ጥዳለሁ፣ ስጋዬን ጥዳለሁ ማለት ነው፣ ዶሮን ጥዳለሁ። እሺ ሽንኩርታችንን እንደዚህ ጥደን፣ በነገራችን ላይ ሽንኩርቱ ቀይ ሽንኩርት ነው፣ ግን ማለት ይህ ምንድን ነው የሚባለው ነጩ ነው። ቀዩ አልቆብኝ ይህን ነጩ ስለተጠቀምኩ ነው፣ ብዛቱ ነጭ ሆነ ማለት ነው። አሁን ይሄንን የምንጠብቀው እስኪበስል ድረስ ማለት ነው። በደንብ ከበሰለ በኋላ ግን ሊበልጥ፣ አሁን ዘይት ዘይቱን የሌላችሁ ኖርማል ዘይት መጠቀም ትችላላችሁ፣ ግን ደግሞ በጣም የሚጣፍጠው በዘይት ዘይቱን ሲሆን ነው ማለት ነው። የምር በቃ ጣዕሙ ራሱ አሪፍ ነው የሚሆነው የዶሮ ማለት ነው። ድን ደግሞ ከሌላችሁ ግዳጅ አይደለም ማለት ነው። ስማቁን በደንብ ማብዛት ነው። ስማቅ በጣም ይፈልጋል ማለት ነው፣ ምክንያቱም ቆምጣጣ ነገር ስለሚሆን። ፍልፍል አስዋድ እና ስማቁን በደንብ ካደረጋችሁበት የምር ምርጥ ነው። በጣም ተወዳጅ ምግብ ነው። በነገራችን ላይ የሆነ ፓርቲ ምናምን ሲኖራቸው ማታ ላይ ይሄንን ይበላሉ ማለት ነው በብዛት። አሁን ላይ ምንድን ነው ዳይት ምናምን ይላሉ፣ ሰውነታቸውን ለመቀነስ በቃ እንደዚህ አይነት ቀለል ያሉ ምግቦችን ነው የሚፈልጉት፣ ቆምጠጥ ያሉ ነገሮችን። እና ይሄ በተለይ ፓርቲ ምናምን እንግዳ በሚኖርበት ሰዓት ላይ ምርጥ ነው። ተጠቅሎ ራሱ ተሰርቶ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ከዛ ልክ የሆነ ፕሮግራም ሲኖራችሁ አስፈላጊ በሆነ ሰዓት ላይ ኦቨን ውስጥ ከፍታላችሁ ማለት ነው። አለቀ በቃ። ቀላል ነገር ነው የመጨረሻ ማለት ነው። የማይከብድ ነገር ቢኖር ይሄ ነው። መጠቅለሉ ትንሽ ሊከብድ ይችላል፣ ግን ያው ኖርማል ነው ማለት ነው። አሁን ይህ በደንብ ብስል እስኪል ድረስ ጠብቃለሁ፣ ከዛ ደግሞ እንቀጥላለን ማለት ነው። ቅድም ያየነው ሽንኩርት ይብትማስ፣ ያ ሁሉ ሽንኩርት አያችሁታ? ይኸው አልቀላም፣ ግን አይቀላም። ይሄ ነጩ ሽንኩርት በተለይ አይቀላም። ይሄ ሁላችሁ እንደዚህ አልቋል ማለት ነው፣ በስሏል ኦልሬዲ። አሁን ዶሮዬን ደግሞ ይኸው ለዶሮ እዚህ ጋር ሄል ሽንኩርት ፍልፍል አስዋድ እና ይሄ ምንድነው ሲናሞ ወይም የግርፌ እንጨቱን ማለት ነው። ይሄ ውሃ እየፈላ ስለሆነ አሁን ዶሮዬን እዚህ ውስጥ ጨምራለሁ ማለት ነው። ዶሮ እስኪበስል ድረስ ደግሞ እንጠብቃለን ማለት ነው። አሁን ይሄ ሽንኩርቴ እንደዚህ ያልቆ አይደለ? አሁን ደግሞ ይሄንን ጨምሬ አጥቤ አይታችሁኛል እንዴት እንዳጠብኩት፣ በከልና በእንትን አድርጌ። ጨው ስድር ላይ አይጨመርም በነገራችን ላይ፣ ጨው በጣም ይይዛል ማለት ነው። በእርድም ማጠብ ይቻላል። ነት እርድ ክርኩ በጣም ሽታ ያጠፋል። ዞሮ ዞሮ እንትኑ ካላችሁ ጥሩ። ይሄ ከሉ ከል ካለ ሎሚ ካለ በቂ ነው። አሁን ይሄ እስኪ በስልልኝ ድረስ እኔ አነስ አነስ አድርጌ ትንሽ ቆራርጬ ነው ቶሎ እንዲበስልልኝ ብዬ ማለት ነው። ሽንኩርቴ እንደዚህ አይደለ? ይሄ ሲበስል ደግሞ ከታተፈውና ይህን በእጅ የፈረፍረውና እዚህ ውስጥ ጨምራለሁ። ከዛ ስማቅ ጨምራለሁ፣ ፍልፍል አስዋድ፣ ጨዌን አደርጋለሁ፣ ዘይት ዘይቱን የወይራ ዘይቱን ከላይ አደርጋለሁ። ከዛ ህብዜን አሳይቻችሁ አይደለ? እንደዛ ይጠቀለላል ማለት ነው። አሁን ይሄ በቃ ይኸው እንደዚህ ሆኖ በኋላ ደግሞ እንደገና ደግሜ ስለማበስለው አሁን አጠፋና ከሽንኩርቱ ጋር በኋላ ከዶሮ ጋር እንደገና ደግሞ ደግሜ እንትን እለዋለሁ አበስለዋለሁ ማለት ነው።
ሁላችሁ እንደዚህ ነው ብቻ መጠቅለሉ ያደክማል እና እንጂ ማለት ከተሰረ በኋላ በቃ ቀላል ነው። ሶሱን ደግሞ በሮብ እና ታሂን የሚባሉ አለ። እሱን ዛሬ ሶሱን ስለማልሰራው ግን አሳያችኋለሁ። ስዛራው በታሂን ነው የሚሰራው። ማታሂን እና ሮብ አድርገን ጨው፣ ትንሽ ፍልፍል አስዋድ እና ሎሚ አድርገን አንድ ላይ መተነው በቃ ኖርማል ነው እሱ ማለት ነው። ሶሱ በጣም ነው የሚጣፍጠው። በነገራችን ላይ ያለ ሶስ አይበላም። ሶሱ የዚህ ሲሰራ በጣም የሚጣፍጥ ሶስ ነው የሚሆነው። እሱንም አሳያችኋለሁ። እሺ፣ ይኸው እንደምታዩት እንደዚህ ያደረኩት ማለት ነው። ማለት ትንሽ ሲቀረኝ ላሳያችሁ ብዬ ነው። ዞሮ ዞሮ መቼም ይኸው እንደዚህ ማለት ነው። በቃ በጣም ስለበሰለ ጓንት አድርጋችሁ በእጃችሁ እንደዚህ ማለት ነው። ቀላል ነገር እንደዚህ መፈትፈት ማለት ነው። ይኸው የጣድኩት ብረት ድስቱ ማለት ነው። እንትን ብዬ ነው ውሃውን አጠፍፊው እንዲቀዘቅዝልኝ ብዬ ማለት ነው። እንደ የአሰራራችሁ ማለት እኔ ለፕሮግራም ስለሆነ ብዙ ነው ማለት ነው። እናንተ ደግሞ ትንሽ ስትፈልጉ ሶስት ፍሬ ሶስት አራት ፍሬ ስድርት ብዙ በቃ በቂ ነው ማለት አይበዛም። ስድርት ታውቃላችሁ። የኔ ግን አንድ ኪስ ነው እና ለፕሮግራም ስለሆነ ነው ማለት ነው። እናንተ ደግሞ በጣም ለብት በተለይ እንዲራት ሰዓት ላይ ቀለል ያለ ነገር የምር ምርጥ ነው። ይሄ ሰርታችሁ ታቀርባላችሁ። ቀላል ምግብ የሚፈልጉት ማለት ነው። ለነሱ ቆምጠጥ ስለሚል አሁን እንደዚህ ካደረግኩ በኋላ በሽንኩርቴ ላይ እጨምረዋለሁ። ቅድም አይታችኋል፣ ሽንኩርቴን አብስያለሁ እኛ አይደል? እሱ ላይ ይሄንን እጨምረዋለሁ ማለት ነው። በጣም ስለበሰለ አያችሁ፣ በጣም ፍርክስክስ ነው የሚለው። እዛ ላይም ማገናኘት ቅመሙንና ሽንኩርቱን ምናምን አንድ ላይ ማቀላቀል ነው እንጂ የሚያስፈልገው ስማቁን ዘይት ዘይቱን መብሰል አይፈልግም ማለት ነው። በቃ በስሏል ኦልሬዲ። እዛ ግን ከቅመሙ ጋር ከሽንኩርቱ ጋር መገናኘት ይፈልገዋል አንድ ላይ በደንብ ማለት ነው። እሺ፣ እንደምታዩት አሁን ዶሮዬን እጨምራለሁ ማለት ነው። እንዳይፈስብኝ አልተመቸኝም፣ በአንድ እጅ እየቀረጽኩ ስለሆነ ነው ማለት ነው። ከጨመርን በኋላ ከሽንኩርቱ ጋር ነጭ ሽንኩርት አለ፣ በደንብ አድርገን እናዋህደው እና አሁን የሚያስፈልጉንን ግብዓቶች እንጨምራለን ማለት ነው። ፍልፍል አስዋድ አለን። ፍልፍል አስዋድ በደንብ ይፈልጋል ዶሮ ስለሆነ ይሄ ደግሞ ስማቁ ማለት ነው። ስማቅ በደንብ ነው እያያችሁ ትጨምራላችሁ ዞሮ ዞሮ ማለት ነው። አሁን እኔ ይህን ጨምር ያለው ደግሞ አማስየው ደግሞ ታዩታላችሁ። ስማቅ በደንብ ነው የሚፈልገው ማለት ነው። ቆምጠጥ ማለት አለበት። ለዛ ነው ይህ ኦሊቭ ኦይሌንም ጨምር ያለው ስማቅ ጭማሪ ጨምሬ ነው አንሶት ማለት ነው። ይኸው እንደምታዩት ማለት ነው። በቃ ጨዋችን ታያላችሁ። ዘይት ዘይቱን አድርጌበታለሁ። ስማቁ ይሄው ይሄን ይመስላል። አውጥቻለሁ ማለት ነው። በቃ ስማቁን ጨምሬያለሁ። ይሄው እንዲያርጋችሁ ካቀላቀላችሁት በኋላ አሁን ምንድን ነው የሚቀረን? መጠቅለል ብቻ ማለት ነው። በዚህ ህብስ ከፍቼ ያላሳያችሁ ወይ ከፍቼ ያሳያችኋለሁ። ንፋስ ከገባበት ድርቅ ነው የሚለው ስስ ነገር ስለሆነ ማለት ነው። ስስ ህብዝ ነው እና ይሄው ይሄም ይሄ ነው። አሁን የመጨረሻ የሚቀረን ይሄን መጠቅለል ብቻ ነው ማለት ነው። እሺ በስተመጨረሻም ይኸውላችሁ እንደምታዩት እንደዚህ ተጠቅልሏል። በፈለጋችሁ ሰዓት ላይ ኦቭን ውስጥ ትከታላችሁ ማለት ነው። ትንሽ እንትን ሳህን አለ አይደል? የኦቭን መክፈቻው እሱ ላይ ዘይት ዘይቱን ትቀቡና ከስር ከላይም ታደርጉበት እና ይሄ ደግሞ ስፕሬይ ዘይቱ አለ አይደል? የሚረጨው እሱንም ቢሆን ረጫችሁ ኦቭን ውስጥ ይገባል ማለት ነው። ይህን ይመስላል በስተመጨረሻ። ውድ ተመልካቾች ሰብስክራይብ፣ ላይክ፣ ሼር በማድረግ እንድትተባበሩኝ እላለሁ ማለት ነው። ስለምታዩኝ ስለምትከታተሉኝ እና ስለምትሰጡኝ አስተያየት ከልብ አመሰግናለሁ።
እና ምግብ መስራት ቀላል ነው ይከብዳል ለምትሉ ቀላል ነው ማለት ነው። ካሰብን ምንም ነገር መስራት አያቅተንም። እና ይህንን እላችኋለሁኝ። ይህንን ነው የሚመስለው በስተ መጨረሻ። በጣም ቀላል ማለት ነው። ይህን ኦቨን እየከተታችሁ ማቅረብ ብቻ ነው ማለት ነው። አሁን ዛሬ ያልሰራው ፕሮግራም ስለሆነ ነው ማለት ነው። ሁላችሁንም ስለምታይ ስለምትሰጡኝ ስቴት ከለብ አመሰግናለሁ።